ቸርች ከመገባታችን የመጨረሻ ኮንፈረንስ ያወጣንበት ጊዜ 22 አጥቢያ ላይ አስተውሳለሁ ለሱ ስትጸልይለት አንድ ነገር ተናገርከው ሂድና መኪና ይዘናልከው አሁን መኪና ይዞ መጣ ለጌታ ክብር ማን ነው የሚያመጣ እስቲ ብር አልሰጠከውም ቃል ሰጠው እግዚአብሔር ላንተ የመኪና ቁልፍ ሲሰጥ አያለው አልከው ሄደ ቀናት አላስቆጠረም በሁለተኛ ቀን ሐዋሳ ሄዶ የነዳ መጣ አሁን የመኪና ባለቤት ሆኗል ለጌታ ክብር እስቲ አምጡላችሁ እስቲ አሁን መኪና አለ መኪና አለ አዎ እግዚአብሔር ሰው ምን አለ እግዚአብሔር ሰው ያው ገስታውስ ገብቼ ነው ገስታውስ ገብቼ ያው ስራም እየሰራው አይደለም ትንሽ የብር ነበር ብሩ ራሱ መኪና ቀርቶ ያው ባጃጅ ይገዛል ብዬ ራሱ አላሰብኩኝ ግን መኪና ትገዛለ ያለ ጓደኛዬ ጋር መተን ገስታውስ ገብተን ገስተን አሁን ይዘን መተናል መኪና ነበረብኝ ያሞጠጠር ከመሆኑ በፊት እኔ ኖርማል ጫጓራ ነው የሚመስለኝ ግን አንድ ጊዜ አዋሳ ምን ነው አይዳ አዳማ ከአዳማ እህቴ ልጅና መጥ ወደዚህ ቸርች ከመጡ በኋላ የሆነው አንድ ጉዳይ ነው ሆስፒታል እጄ ስመረመር ዋጋ የለሽም ተብዬ ነበር ይሄ በሽታ እየባሰ ባንቺ ላይ ከባድ አደጋ ያመጣል ተብዬ ነበር ከዚህ ተጸልዮ ተወሰደውን ውሃ ጠጣሁኝ እጄ ስመረመር ያ ያሞት ቀረጥት ላይ የነበረው ያ ጠጠር ይጀለም ጫጓራም ይጀለብሽ ነፃ ወተሻል ተባልኩኝ ለጌታ ክብር አምጡስ ሃሌሉያ ውሃ ተጠሽ በስታ የለም ተብለሻል አሁን ምንም የለም ተጠሩም የለም ጮጓናም የለም ጉባኤ የለም ይበልስ ይሸለም ኢየሱስ ጌታ ኤውዳጄ ደግሞ እንደዚህ ለኛል ብቻውን ነው የሚኖረው ምክንያቱም ለ12 አመት የሚያክል ቤተሰቦቹን አያቅም የት እንዳሉ ግን የሚገርመው በስልክ ጸሎት አንድ ለአንድ ጸሎት ላይ ደወልክለትና አናገርከው ለአስራ ሁለት አመት የተለያያቸውን ቤተሰቦች በቅርብ ቀን ወደ አንተ ይመጣሉ አልከው ከአስራ ሁለት አመት በኋላ ሞታ ያላቸው በህይወት አሉ ያላቸው ሙሉ ቤተሰቦች ተገናኝተናል አሁን ጌታን አመስግኖልኝ ይላል አሁን ሁሉም አግኝታዘን ሁሉ አግኝቻለሁ መጣሁ ሁሉ ከስንት ጊዜ በኋላ ከአስራ ሁለት አመት በኋላ ማለት አስራ ሁለት ቀን ነው አመት ነው አስራ ሁለት አመት አያቃቸው ግን ቃል ከወጣ በኋላ ከአስራ ሁለት አመት በኋላ የሞቱትንም በህይወት ያሉትንም አግኝቷል ና ወደዚህ ወንድሙ መከላከያ ሄደ ሞተ ተባለ ተለቅሶለታል ሁለተኛ ወንድሙ ደግሞ ታግቶ በሰዎች መካከል ነበር የነበረው አንተ እንደዚህ አልክ አንተ የታገተውን አትጨነቅ እንኳን የታገተው ሞተ ያልከው እንኳን በህይወት አለ አልከው የሚገርመው እንደዚህ ሆኖ ሞተ የተባለው ወደ ቤት መጣ ታገተ የተባለው ተፈትቻለሁ ብሎ ደወለለት ለጌታ ቆማቹ ክብር አምጡ እስቲ እንደኔ ማደው የነስልዩዴ ወደቀሲባ ድንገት ሚያነሳው ኢየሱስ ወዶኛ ከሁሉ አብልጦ ከፍቶ አዲስ ምራ ታሪክ ቀይሮ ውለታው በዛ ውለታው በዛ ኢየሱስ ጌታ ነው አንድ ሰው ጮ ይችላል ይበልስቲ ድገማ አዲስ አበባ ይችላል ይበልስቲ እንዲህ ሆነ የተባለው እሱ የተጨነቀው ስለሞተው አይደለም የሞተውን አልቀሰዋል ተስፋ ቆርጠዋል ከዚህ በኋላ ብለዋል አንተ እንደዚህ አልከው ስለታገተው አትጨነቅ የሞተውን እንኳን በህይወት አይዋለው በቅርብ ቀን ይመጣል አልከው የሞተው እስከ ቤት መጣ የታገተው ተፈትቻለሁ ብሎ ደወለለት ጌታን በልልታ አክብሮለት እስቲ አንሷ ነው ኢየሱስ አይልም ኢየሱስ ሞተ ተብሎ ተበልቶ ተለቅሶ በህይወት ነው ደስ ይላል ዛሬ መጸለይ ፈልጋለሁ ከናንተ ዘር ማንዘር በህይወት ያለ የጠፋ ሰው አለ እጃችሁን ከፍ አድርጉልኝ እንዴ የጠፋ ሰው ካለ
ምገምነው እጃችሁ ከፈርሙ ዛሬ ልብዬ ነው ማውጃው ተራራ የሸፈነው የናንተ በልሰፍ በቅርብ ጊዜ ውስጥ ተራራው ማይችልን ሰው ማይችልም ትገነኛላችሁ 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 እሺ ሞት የተባለው አዋጅ ሰማሶ ካለ ቆሞ እስቲ ሞት የሰማሶ ካለ ልጅ ሞቷ ወንድም ሞቷ የተባለ ሰው ካለ እጃችሁ ከፈርጉ ወዳንተ ይመለሳለሁ ወዳንቺ ይመለሳለሁ ወዳንተ ይመለሳለሁ ሞት ተብላችኋል እኔ ዛሬ አንድ አዋጅ አውጃለሁ ሌላ ሰበር ዜና ሌላ ሰበር ዜና እግዚአብሔር ያሰማችኋል እግዚአብሔር ያሰማችኋል አሜን ያው ይሳካላችሁ ሌላ ተየጠፋ ሰው አለ ከቤት ወጥቶ 700 ነውታል ና ሰላም በለ የሞያለ ይምጣ አሁን ወደ ቤት ይምጣ እንትለው ስሙ አዳኔ ነው አዳኔ አዳኔ ይመጣል እዚህ ቤት ይቀበላል ጌታና ክብር እስቲ ይሳካልቻው